በሴትነት ወግ ጊዜ ከሚፈሰኝ ደም ይበልጥ መቆቆም ከመችለው በላይ ብዙ ደም ይፈሰኛል። ደሙ የሚፈሰኝ ዝም ብሎ አለ ሞዴስ አይችለው ዳይፐር አይችለው ሺቲ ነው ሺቲ ታቃላችሁ ሺቲ እየቆራረጥኩ ነው የምቀመጠው ፍራሽ ላይ ሺቲን እያደረኩ ነው የምቀመጠው እንደ አራሴት ሲን ወልጃለሁ ሁለት ልጅ እንደዛ አይነት ደም አይቻለቅ አሰራ እንዳሰራ እንዳሰራ እጇን አሰራችሁ በትዳር እንዳትኖር ይሄን ሁሉ አረጋችሁ አሁን ደው እንዳጸልይ እንዳጸልይ አረጋችሁ ደም ያፈሳሰ በብዙ ተሰቃየሁ ለሊትና ቀን እንቅልፍ የለኝም ብዙ ሞከርኩ የደም ምንጭ ግን አልቆም ተምላለ እየተጨነቀ ያምሻል ዛሬ ፈሰኛል ደም ይፈስሻል ከየካቲት 24 ጀምሮ የካቲት መጋቢት እስካሁን ድረስ ይፈሳል ለሊትና ቀን እንቅልፍ የለኝም እናቴ በህይወት የለችም እናቴን ያሳየኛል መናፍስቱ በትክክል ያዋራኛል ሽባ ሆነሽ ነው የምትካድብኝ ይለኛል ተማምኝበት የመጣሁት አምላኬ አሳረፈኝ አከበረኝ አስዋበኝ አዳነኝ ያስቸኳል ልቀቋትና በኢየሱስም የደሙ ምንጭ ቆሟል ምክንያቱም ባላጋራሽ ተባሯል ያቺ 12 አመት ደም የሚፈሳት ሴት በእምነት የኢየሱስን ልብስ ዳሳ እንደተፈወሰች እኔም አመኝበት የመጣሁት አምላኬ አላሳፈረኝምና እምነቴ አዳነኝ እግዚአብሔርን አረጋግልኝ ከመለብሰው ቡትቱ ሽት ያወጣኝ ሱሪ ለብሼ አላቅም ሱሪ ያስለበሰ ቆንጆ አረባካችሁ የኢየሱስ ስም ይፈውሳል ያድናል ነጻ ሃሌሉያ የእግዚአብሔር ስም የተባረከ ይሁን እኔን እንዲቆም ያደረገኝ እግዚአብሔር ስሙ ለዘላለም ይባረክ ወርቋ ታመነ ባላለው የመጣውት ከጅጅጋ ነው ማዚያ 29 ማክሰኞ ቀን ትዚላችሁ እንደሆነ መጣው ብቻ የማይመጣ መንገድ የለም ከጅጅጋ አዲስ አበባ ከአዲስ አበባ ደብረዘይት ማለት በጣም ይከብዳል ሁለት ወር ደም እስቲ ከጅጅጋ ስለመጣች ብቻ ዝም ብላችሁ አጨብጭቡ መጀመሪያ ሌላው ይቀር ከጅጅጋ ከተማ ጅጅጋ እዚህ አይደለም ኢቭን ሬድዋ እንኳን 500 ኪሎ ሜትር ነው ከድሬዳዋ እንደገና ወደ ጅጅጋ ሐረርን አልፎ ባቢሌን አልፎ ሌላ ዓለም ነው አጨብጭቡ ደግማችሁ ምስክርነት ለመስከር ዋጋ ከፍላ መጣለች እግዚአብሔር አምላክ ይባርክሽ እና አንዲ ሆነ 15 ቀን እንደሚፈሰኛል 15 ቀን ይቆማል እስከ ናዝሬት ድረስ ህክምና መጥቻለሁ መድኃኒት ውጣለሁ ይፈሳል የሚፈሳው ኖርማል ደም አይደለም እየተጎረደ እንደ ልጅ ውርጅ አርጎ ነው የሚፈሰኝ ከዛ ቆመ የካቲት 24 መፍሰስ የጀመረ እስከ ማዚያ 16 ይፈሰኛል ደሙ የሚፈሳኝ ዝም ብሎ አለ ሞዴስ አይችለው ዳይፐር አይችለው ሺቲ ነው ሺቲ ታቃላችሁ ሺቲ እየቆራረጥኩ ነው የምቀመጠው ፍራሽ ላይ ሺቲን እያደረኩ ነው የምቀመጠው እንደ አራሴት ሲን ወልጃለሁ ሁለት ልጅ እንደዛ አይነት ደም አይቻለቅ ቻናል እከታተላለሁ በእግዚአብሔር ቤት በጣም የቆየው ሴት ነኝ ቻናል እከታተላለሁ ምን እላለሁ ያስጠላኛል ቻናሉ እፈልጋለሁ እሺ ይሄ አይደብርም ይሄ ይደብራል ስል የእግዚአብሔርን ሰው እንዲ በየሰው ዴ ይሄ ደሞ ከየት የመጣ ነው በየብ ብቻ እንዲ ያየውት አጋንንት ሲያላቀቀአየው መስከረነት አየው እያየው ጀርባይን ሰጣውት ቲቪውን ወደ ግርግዳ ጀርባይን አዞርኩኝ አስጠላይ ለአይኔ በቃ ይሄን የእግዚአብሔር ሰው ማየት አይደለም ድምጹን አጠፋዋለሁ ድምጹን ጓደኞቼ ሲመጡ ያበሩታል ግን እንቅልፍ ምታኛው የሱን ቻናልና ሌላ ቻናል ሳይ የእግዚአብሔርን ቻናል ሳይ እንቅልፍ ይወስደኛል ለሊትና ቀን እንቅልፍ የለኝም ሬሳ ሳጥን ያሳየኛል እናቴ በህይወት የለችም እናቴን ያሳየኛል መናፍስቱ በትክክል ያዋራኛል ሽባ ሆነሽ ነው የምትካድብኝ ይለኛል ማዚያን ስለሱ ውርደት ሳዋራ ማክሰኞ ቀን ውርደቱን ቅሌቱን ሳዋራ ደም ፈሰሰኝ ሽንት ቤት ስገባ ሽንት ቤት ጣለኝ በመቀመጫዬ ላይ ወደኩ እንደዚህ ደፋለው ይሄ እጄ እንዲታጠፈ በቃ ጸጣልኩባቸው እንዳሰራችሁ በትዳር እንዳትኖር ይሄን ሁሉ አረጋችሁ አሁን ደው እንዳጸልይ እንዳጸልይ አረጋችሁ ደም ያፈሰሰ ደም ያፈሰሰ አታስላፈኛ አታዋርደኛ
ከዛም በኋላ እንደዛ ሆነ ከዛ ከመና ሪፈራድ ይዘውኝ ሄዱ ሀረር። ከዛ ተጸልዮ እዛ ጋር እንትን አልኩኝ። በቃ የእግዚአብሔር እናት የሰጠኝ እናት አለኝ ሆዮ ወይዚ ደብረዘይት ሄዳለሁ ወይ አዲስ አበባ ሄዳለሁ አልኳት። የሆነ ቦታ ይጃለች። ከዛ ወገኖቼ ትንሽ ደሙ ቀጥ እግዚአብሔር አልኩት፣ እኔ እንጀራ ልጅህ ነኝ እንዴ? እኔ ልጅ አይደለሁኝም? ልጆቼ ማን ያሳድግ? ለምን እንደሆነ እኔ አማት ምረኝ። ይሄ ደም ለምን አይቆምም? እኔ በስም ተጠርቼ ስለ ስም ስትል ስለ ክብር ስትል ፈውሰኝ። አይ ካልሆነ ግን ለልጆቼ የሆነ ቦታ አድርግላቸው፣ እኔ ብሞትም ላንተ ብኖርም ላንተ ነው ብዬ አለቀስኩኝ። ከዛ እስቲ አዲስ አበባ ልሂድ ብዬ ልጅ አለችኝ ተማሪ ሆኜ የወለድኳት ልጅ እሷን ይዤ አዲስ አበባ መምቀመጥ አልችልም። እንዲተኝቼ ሺቲ ከስር ያርጌ ነው አሮጌ ሺቲ ነው የምጠቀመው እምለብሰው ይብን። ከዛ ሄድኩኝ አዲስ አበባ። የማይገባበት የለም። በስንት መከራ ነፍሴና ስጋዬ ተላቆ ሄደ። እዛ ሲሄድ አልተገናኘንም። ሄድኩበት አይ መሲ አልኳት። የኔ መዝገብና ነገሩ የሚፈታው ደብረ ዘይት ነው። ደብረ ዘይት ደግሞ ይሄዳለሁ እግዚአብሔር የሚለኝን አያለው አልኩ። እች እናት ያልኳችሁ መጣች። መጣው ልክ ገና ባጃጁ መኪና ወረደኝ። ባጃጁ አድርሶኝ እዛ ጋር ስደርስ ተቃጠልኩ። እንዴ ምን ነው ተቃጠልኩ? ገና ደጁ ሳልደርስ ነው እንዴ የምቃጠለው? ምን ልሁን? ያች እናቴን እንዳላስቸግር መጣው። እዛ ጋር ጥበቃው ወንበር ሰጡኝ፣ ቁጭ አልኩ። ከዛ እዛ ጋርም ተንቀጠቀጥኩ። ምን አልኩ? የግድ ገባው። ሲመለክ ሁሉ እኔ ነዳለሁ፣ ሀይላንድ ውሃ ላይ ጨምራለሁ፣ ራሴ ላይ ጨምራለሁ። በጣም ተጨነኩ። ምን ልሁን? እግዚአብሔር ሰው መጣ ሲባል እኔ ጭንቅላቴ ነደደ። ሆዮ አልኳት፣ እኔ ሰውዬ ምን አርጊ ነው የሚለኝ? እኔ ወጣለሁ ከዚህ ቤት። እኔ ልቃጠልለት ነው እንደ መጣው ሲል በኢየሱስ ስም በይናገር ዞር በይልኝ አንቺም አልኳት። ዞር በይ በቃ ከእንግዲህ ወዲህ ምናችሁንም አልፈልግም ብዬ ስል ራሴን አላቆም። በኋላ እግዚአብሔር ሰው እዚህ ጋር አገኘሁ። በአስቸኳይ ልቀቋትና በኢየሱስ ስም አው ያ ፍሪ ጂሰስ ሳየው በፊት አንድ ቀን አይቼ የወደድኩት እግዚአብሔር ሰው ከዛ ወዲህ ሲሄድ ይሄ እጄ ይኸው ምንም የለም፣ ይሰራል፣ ወገቤ ይሰራል። ለጌታ ከፍ ያል ተነሱ፣ ሁላችሁም ቆማችሁ ክብር ስጡ፣ አጨብጭቡ። ለኢየሱስ ነው ይሄንን የሚያደርገው። የናዝሬቱ ጌታ ኢየሱስ ክርስቶስ ነው፣ ሰው አይደለም። ክብር ለጌታ ስጡ። ኢየሱስ ክርስቶስ ትላንትናም ዛሬም ለዘላለም ያው ነው። አሜን። አየኛ ጌታ በቃ እግዚአብሔርን አረገልኝ። ከምለብሰው ቡቱቱ ሺት ያወጣኝ ሱሪ ለብሻ አላቅም። ሱሪ ያስለበሰኝ ቆንጆ። አረ ባካችሁ፣ እኔ ይሄ ሰው አልገባውም። ምን ይሻላል ባካችሁ? እስኪ ከዚህ በላይ ለጌታ ማጨብጨብ የሚችል ሰው ሌላ ነገር አልተጠየቅንም። ማጨብጨብ ብቻ፣ ክብር መስጠት ብቻ። በጭብጨባ ቀጥሉ። አሁንም እንደገና ጨምሩ፣ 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 ጨምሩ። ስሙ የተባረከ ይሁን። ሃሌሉያ። እና የእግዚአብሔር ሰው እንደገና እህቴ መሰከርሽ እንዴ ወርቋ ስትለኝ፣ ወዲያውኑ እኮ ካጋንንት ስፈታ አንቺ ተፈንትተሽ ወዲያውኑ ደምሽ ሁሉ ቆሞ፣ አረ ሚናዬ በጣም ቆሞ፣ በቃ እንግዲህ ቆሟል። እጅሽስ? እጄም ደህና። እምትቃጠዩስ? አረ የሚቃጠልም የለ። እኔ በጣም ሮቦኛል። በቃ ወደ ናዝሬት ልሄድ ነው፣ ወደ ቤት ልግባ። ምን አረካት? ምን አረካት? አቃጠላችሁና እናንተ ምን አረካት? እሷ አቃጠላችሁና ምን ጨመርክባት? እኛ እንዳሰራ አረግን። አረካት? አሰራ እንዳሰራ እጇን አሰራችሁ። በትዳር እንዳትኖር፣ በትዳር እንዳትኖር። ይሄን ሁሉ አረጋችሁ። አሁን ደግሞ እንዳጸልይ፣ እንዳጸልይ አረጋችሁ። ደም እያፈሰሰ አታስለፈኛ፣ አታዋርደኛ። ናዝሬት በቃ አበልጄ ጋር መግባት አለብኝ። ስገባ አበልጄ አክራሪ ኦርቶዶክስ ነች። ድነሽ ነው እንዲህ ወርቆ አስተለኝ እና የኔ ኢየሱስ የሚያድን ነው። በቃ ዳንኩኝ። ግሎሪ ቱ ጋድ። በቃ ዊ ወርሺፕ ሂም። ሃሌሉያ። እና ልጄ ሁሉ ትንሽ ልጅ አለችኝ፣ እሷ ሁሉ ተገረመች፣ ደነቀት። ከዛ በቃ እህቴ መስክሪ አስተለኝ፣ ሄድኩኝ ወደ ጅጅጋ፣ የሄድኩ አገሬ ወደ ምድሬ። ከዛ ደግሞ እህቴ እንደገና ደግሞ በሆነ ነገር እስቲ ሂጂ አለችኝ። ልሂድ እንዴ ብዬ እዚህ ይሄን ሰሞኔው ሳምንቴ ነው ከመጣው እዚህ ነው ያለሁት። እሁድ ለስመጣ እዚህ የሆነ በየቤተሰብ ቀንበር ተሰብሮልኝ እንደገና ሊሄድ ስል ከትናንት ወዲያ ስመጣ ለካ መመስከር ነበረብኝ። በቃ አይ ካልተመዘገቡ ምናምን ስባል እሺ ብዬ ሄድኩኝ። ውስጤ ማታ ተጨነቀ። እንዴሉ ለሊት 9 ሰዓት ስነሳ ለጸሎት ሄደሽ መመስከር አለብሽ፣ ሄደሽ በአደባባይ ጠላትሽ ማዋረድ አለብሽ የሚል ድምጽ የሚመጣ
ይዋረዳል ልክ ነው ከዛ ወገኖቼ እኔ ሊሄድ ከነጎዳ ሊር ተዘጋጅቻለሁ ዛሬ መጥቼ ሰው ያያየ ጣላት ያያየ እና ዳልሞቲ ነጠቋር ያያዩ ነብሰ ገደል እናቴ ነገ ደግ የተቀመጣችሁ ተነሱ እልልታ ስጡ ቁሙና ለጌታ ለኢየሱስ ክርስቶስ ተነስተታችሁ ቆማችሁ በግራችሁ እጃችሁን አጠብጥባችሁ እልልታ ጨምራችሁ ስጡ የኛ ጌታ አሁንም ይሰራል ያድናል ይፈውሳል ይታደጋል ነጻ ያወጣል አሜን እነሱ ሁሉ ያዩ ደፍተሮች ያዩ ጠንቋ ያያየ እኔ ባደባባይ እግዚአብሔርን አመስግናለሁ ሃሌሉያ ይችላል ይችላል ጌታ አሁን ደሞ ወገኖቼ እግዚአብሔር ልጅ ኢየሱስ ይባረክ ከእቴ ጋር በዚህ አዳራሽ በዚህ በእናንተ ፊት ደሞ አለን ቀንበር የተሰበረ ጥንገፋ የተሰበረ ወጥመድ የተሰበረ አለ ከእቴ ጋር ደሞ ለመስክርነት በእናንተ ፊት አሜን አንድ ጥያቄ ብቻ ጠይቅሻለሁ እዝብ እንዲያቅ ስንት አመት ነበር በጌታ ቤት ከ2002 ጀምሮ ከ2002 እስቲ አንድ በሉኔ 2002 ስል 2002 2003 2004 2005 2006 2007 2008 2009 2010 2011 ስንት አመት ነው 10 አመት ነች ግን የሚገርሙ አጋንንት ለባላያል አዎ አሁን ብዙ ሰው እየተጨቃጨቀኝ ነው በነገራችን ላይ ካገሩጭም ነበርኩ እዛም እየተጨቃጨቁኝ ነው እንዴት ነው እኛ ጴንጤ ሆነን እኔ ምን አቀላለሁ ተሸክመ የመጣውን ግን ሰብርላሉ አሜን ነጻ ወጣ ግን ትሄዳለ አሜን የሚያምን ሰው አሜን ይበል አሜን ልክ እንደዚህ እህታችን በኢየሱስ ስም በአደባባይ ተመስክራላችሁ አሜን እልልታ ያለው ሰው ለጌታ ኢየሱስ ክርስቶስ አሜን ዘርጉጃችሁ በኢየሱስ ስም በሉ ለዘላለም ነጻነሽ ቤትሽ ቤተሰቦችሽ ትዳርሽ ተባረከ በኢየሱስ ደም ተሸፍነሻል እልልታ ለጌታ ስጡ ሃሌሉያ ሃሌሉያ በሴትነት ወግዜ ከመፈሰኝ ደም ይበልጥ መቆቆም ከመችለው በላይ ብዙ ደም ይፈሰኛል ደሙ ሚፈሳይን ዝም ብሎ አለ ሞዴስ አይችለው ዳይፐር አይችለው ሺቲ ነው ሺቲ ታቃላችሁ ሺቲ እየቆራረጥኩ ነው መቀመጠው ፍራሽ ላይ ሺቲን ያደረኩ ነው መቀመጠው እንዳራሴት አራሴት ሲን ወልጃለሁ ሁለት ልጅ እንደዛ አይነት ደም አይቻለቅም አሰራ እንዳሰራ እንዳሰራ እጇን አሰራችሁ በትዳር እንዳትኖር በትዳር እንዳትኖር እን ሁሉ አረጋችሁ አሁን ደው እንዳጸልይ እንዳጸልይ አረጋችሁ ደም ያፈሳሰ በብዙ ተሰቃየው ለሊትና ቀን እንቅልፍ የለኝም ብዙ ሞከርኩ የደሜ ምንጭ ግን አልቆም ተምለሊ እየተጨነቀ ያመኛል ያምሻል ዛሬ ተሰኛል ደም ይፈስሻል ከየካቲት 24 ጀምሮ የካቲት መጋቢት እስካሁን ድረስ ይፈሳል ለሊትና ቀን እንቅልፍ የለኝም እናቴ በህይወት የለችም እናቴን ያሳየኛል መናፍስቱ በትክክል ያዋራኛል ሽባ ሆነሽ ነው ምትካድብኝ ይለኛል ተማምኝበት የመጣሁት አምላኬ አሳረፈኝ አከበረኝ አስዋበኝ አዳነኝ ፓስቸኳል ልቀቋትና በኢየሱስም አው የደሙ ምንጭ ቆሟል ምክንያቱም ባላጋራሽ ተባሯል አሜን ያቺ 12 ዓመት ደም የሚፈሳ ሴት በእምነት የኢየሱስን ልብስ ዳሳ እንደተፈወሰች እኔም አመኝበት የመጣሁት አምላኬ አላሳፈረኝምና እምነቴ አዳነኝ እግዚአብሔርን አረጋልኝ ከመለብሰው ቡትቱ ሽት ያወጣኝ ሱሪ ለብሻ አላቅም ሱሪ ያስለበሰ ቆንጆ አረባካችሁ የኢየሱስ ስም ይፈውሳል ያድናል ነጻ ያወጣል አትለቅም አሃ አንተና ወረደች ወይኔ ከዛ
ምን አረካ ተልበል ወይ ምን አረካ ወይ ምንድን ነው ያረካ ተሷ አጣላችሁ ምን ጨመርክባት እኛ እኛ እንዳሰራ አረግን አረካ አሰራ አሰራ እንዳሰራ እንዳሰራ እጇን አሰራችሁ በትዳር እንዳትኖር በትዳር እንዳትኖር ይሄን ሁሉ አረካችሁ አሁን ደው እንዳጸልይ እንዳጸልይ አረካችሁ ደም እያፈሰሳችሁ አታስላልፈኛ አታዋርደኛ አታዋርደኛ ስንት ጊዜ ሆናችሁ ከገባችሁባት እኛ ቆየን ስንት ጊዜ እሷ በሰውየው ከጸናች ነው ይሄ ሰውዬ የምታመልከው ሰውዬ በሱ ከጸናች በኋላ እሺ አታዋርደኛ አታስለፍልፈኛ ወይ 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 ቁጥራችሁ ስንት ነው ስንት ናችሁ የሰራችሁ ዛሬ ስማኝ እናከረ ዛሬ ሰለቸና መረረና መረራችሁ ተወክተናል እሺ ዛሬ ስማኝ ስማኝ ያለበት ቦታ የት እንደሆነ ተቃለ ስማ በጌታ በኢየሱስ ስም የገባባችሁ የሰበሰባችሁትን አጋንንት ያረጋችሁትን ሁሉ ሰብስቡ ባስቸኳይ ልቀቋትና በኢየሱስ ስም አው ዩ አር ፍሪ ጂሰስ በኢየሱስ ስም ሁለተኛ እንዳትመለስባት ነጻለች ሉክ ተመልከታ ያለችበትን አጣቀ በስመ አብ ወልድ ወመንፈስ ቅዱስ እንደምን ነሽ እቴ ማነስምሽ ወርቋ ከየት ሀገር መጣሽ ወርቋ ከጅጅጋ ግሎሪ ከጅጅጋ ነው መጣሽው ጅጅጋዎች በደንብ ስሙ ወርቋ ከናንተ ሀገር ነው መጣችው በኢየሱስ ስም እሷ እዚ ምድር እዚ ቸርች ስለረገጠች ምድራችሁን ፈታው የሰላም አገር ተሆናለች በኢየሱስ ስም ቅባት እናንተ ጋር ገባ አሜን ወርቋ አቤት ይሁንሽ ህይወትሽ ተበታትኗል ደግሞ የመንፈስ አንቺ ላይ ያለው መንፈስ የተወጋው እዚ ከመምጣትሽ በፊት ቤት ሆነሽ ነው ቻናል ይያየሽ አንተን ለልጅ እየተጨነቀ ያምሻል ዛሬ ይፈሰኛል ደም ይፈስሻል ከየካቲት 24 ጀምሮ ደም የካቲት መጋቢት እስካሁን ድረስ ይፈሳል አሁን ነው ከምናይ ጀት ጋንተን ቻናል አይቼ ሆነ እንትን ጎንደሬ ድግምት ምናምን ሰርቶባት እሱን ይያየው ለሊቱ ሙሉ እሺ ጌታ እሷን ይሄን ትልቁን ይፈሳ ይሄ ማቆም ያቀታል እንዴ ብዬ ጸለይኩ ወርቋ አቤት የደሙ ምንጭ ቆሟል ምክንያቱም ባላጋራሽ ተባሯል አሜን ሂጂ ነጻነሽ ጌታን አመስግኚ ለጌታ ከፍ ያለ እልልታ የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ ያድርጉ። የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ።